ደሞዝ መጣ ደሞ ደሞዝ ሄደ አብታሙ ሲዩም ጻፊው ነው እነሆ ደሞዝ መጣ በድሬን የመመለስ ሥራዬም በይፋ ተጀመረ ኮራ ጀነን እያልኩ እዳይን እየከፈልኩ ነው በመጀመሪያም ሸሪፍ ባለ ሱቁ ከጥንት ስንከሳር የሚጠበድል መዝገቡን ሱቁ ደፍ ላይ ጥሎ ሽቅ ባየኝ እንኳን ለዚህ ቀን በሰላም አገናኘን በርግጥ በሰላም አልተገናኘንም እንደ ቁራጭ ኦኬ በድር ከቁመት በለጠ ብዬ ለፈፈ ነው ቢሆንም እንኳን በሰላም ተገናኘን አባት ጫ ሊከፈል ነው አ ጀለሲ ሁለተኛ ደግሞ ይውለ ብትለምነኝም አልወስድልህም መዝገቡን ግልግልግል ታደረገና 200 ብር አለብህ ይላል ማ መዝገቡ የቱ መዝገብ ايه አይነ ስር ያለው ነው የደው መዝገብ የርሸና መዝገብ ይሆን ያህል ተጠየፉት ለመሆኑ ምን ወስጄ ነው በየቀኑ አንድ እንጀራ አልፎ አልፎ ማባያ ሚጥሚጣ ይዘት ገባ ነበር እና ለአልፎ አልፎ እንጀራና ለአልፎ አልፎ ሚጥሚጣ 200 ብር ከዛሬ ጀምሮ ይሉ አንድ ነገር ነገር ዱቤ ቢቦስ ካንተኒ አይማረ ጌታ 200 ብር አውጥቼ መዝገቡ ላይ ወረወርኩለት በጣም ጥሩ ከዛሬ ጀምሮ ዱቤ ብለ ዝር እንዳትልሽ ተናገር ያለዋ ካላስ ቀጥል ራል መጣብን በእናት አንተ ረበናት ከመጣው ደግሞ ይወለድ ዶክተር ኢንጂነር አትሌት ሊቀመንበሩ መላኩ አይደለም እሺ ቀጣዩ የዳ እናት የትዬ እቴነሽ ናቸው እትዬ እቴነሽ ብላና ድብንበል የተሰኘ ምግብ ባለቤት ናቸው ምግባቸው ውስጥ ብዙ ጨውና ብዙ የንጽህና አንከን እንዳለበት ይነገራል አንድ ቀን ቅቅል አዞ እየበላ የነበረ ወጣት ከቅቅል ውስጥ ያረጀ የስኒከር ጫማ ማሰር ያገኘ እንደበረረ እንደው እንደበረረ ሄዶ ለትዬ እቴነሽ ያሳየ እዩት እስቲ እዩት ትዬ እቴነሽ አዩት አይደል ያገኘውትን አዩት አይደል ትዬ እቴነሽ ትዬ እቴነሽ ግን በያዙ ጭልፋ ጀታ ጀርባቸውን ያከቁ ውይ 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 በመትኩት እኔ እኮ የጠፋ ያልኩ ያልፈለኩበት ቦታ የለም በል ጥሩ አይን አለ ማለት ነው በል ልክ እንደዚህኛው ሁሉ የለለኛውን ምግር ማሰር ያፈልግልኝ አሉት ወጣቱ በንዴት የትዬ እቴነሽ ተቀላቢ መሆኑን ለአምስት ደቂቃ ያህል አቋረጠ ከአምስት ደቂቃ በኋላ ግን በ15 ብር ቅቅል የሚሸጥበት ቦታ አይደለም አዲስ አበባ አዲስ ዘመን እንደማይገኝ ስላወቀ ታረቃቸው እትዬ ስመኝ ቅቅል አለ አዎ አለ የጫማ ማሰሪያ ግን የለበትም አይደል ሊኖርበት ይችላል ግድ የለም ቶት ይኖርበት የጫማ ማሰሪያ ይችላሉ አደራ ግን ካልሲ እንዳይጨምሩት እትዬ እትዬ እቴነሽ ፊት ለፊት ቆምኩ ቀይ ወጥ የተፈናጠቀበት ደብተራቸው በሹካ እየገለጡ አክስረኛል አሉኝ ምን አርጌ በምግብ ሳይሆን በመንፈስ ቅዱስ የምትኖር ይመስል መቼ እንደሌላው ደጋግመ ትበላል ይኸውልህ አሁን ዳጨው የተባለ ግንበኛ በቀን 3 ቅቅል ይበላል አሰጋኛ አንተን በወለድኩ የተባለው የባቡር ሐዲድ አንጣፊ ከቻይና አለቃው ጋር በተጣላ ቁጥር ንዴቱን የሚያበርደው በትጋቢ ነው ዳምጤ የተባለው ማጅራት መቼ ማጅራት ጥብስ የሚባል ምግብ ሊያስፈጥረኝ ያሰበ ነው አንተ ግን እንደበላ ሁሉ መቆጠረን እኔ ይከብደኛል እኮ ተመልከት የበላሁን የገናለት ዶኬ ሽሮ የፋሲካለት ዶኬ ሽሮ እንዴ በሌላ ቀን ዶኬ ሽሮ በሌላ ቀን ብትሽሩ ይህ ሁሉ ተደምሮ 180 ብር እና 180 ብር ለዚህ ነው የበላሁት ትዬ አዎ ምግብ ማየት አስጠላኝ ተምናላችሁ 180 ብር ቆጥሬ አስረከብኩ ከመውጣት በፊት ግን ዛትኩ ለዚህ ፍሪሽካ ምግባችሁ 180 ብር ታስከፍሉኛላችሁ አስናለሁ በጣም ያሳዝናል እሺ ሁለተኛ እዚህ ቤት ድርስ ይብል ነፍሴን አይማረው ደፋር ነውት እትዬ ስመኝ የብረት ድስቱን ክዳን እንደ ዲስከስ ወርገው በእኔ አቅጣጫ ወረወሩብኝ እንደ ፓስታ ተጣጣፊዬ ዝቅ ብዬ ተረፉ ጋሻ እያለው በዱቤ የሚያክሙኝ የሰፈራችን የልምድ ሐኪም ናቸው ወደ ግቢ ስገባ የኔ ቢጤ መንግስት ሰራተኞችን አሰልፈው እያክሙ ነበር አንዱ ሰራተኛ ሱሪውን አስወልቀው መርፌ ከተከሉበት በኋላ አስተውስከኝ አሉት ሰራተኛው በስቃይ ያቃሰተ አላስተውስኩት ባለፈው ጠጅ ቤት እየተሰደብክ የማትገኝ መስሎ ነው መቀመጫውን ከነመርፌው ይዞ ወደ በሩ ተፈተለከ ጋሻ እያለው እየጮህ ተከተሉት አረና ተመለስ ዛሬ የትም አትደርስም ና ተመለስ ማን አባክ ይወጋል አንተ እንደኔ በ30 ብር ለመርፌ የሚያበቃ አስበዳል የለም ና ልጁ እንደማይመለስ ተስፋ ሲቆርጡ ወደ ነበሩበት ተመለሱ ኮፈ ሰማይ ወዝ በመሃል አዩኝ በመልክ ተጠሩኝ
እዳልት ከፍል ነው የመጣው አው ጋሻያሉ 320 ብር አለብ ጋሻያሉ እንዴት ነው ውሸታም ነህ ይያልከኝ ነው በድድት ከተሰለፉ መካከለ አንዱን ደረቱን በርግጫሉትን ፍንግል ብሎ ተሸረኮተ እኔ አልኩት እኮ ቆይ ጋሻያሉ ምን አይነት አገልግሎት ተሰጥቶኝ ነው ይሄ ሁሉ ክፍል የተባልኩት ነው አንደኛ ሁለት ቀን መጥተህ የኢንፍሉዌንዛ ክኒን ወስደሃል ሁለተኛ 3 ቀን የጸረ ኤችአይቪ ክትባት ወክተሃል ሶስተኛ ምንድነው አው በዱቤ ተገርዘሃል ረሳው እኔ ተገረዝኩ አስጨርሰኛ አንተ ገና መቼ ተነካ አራተኛ ለንካንሰር ህመሙ ቀም የሚያዘጋጁትን አረቅ ይደፍታል ልገባ አሁንስ በዛ ከበዛ አትምጣ ማለመነህ ብሩን ቆጥር የሰጧቸው ብሩን ተቀለለው ወደ ኪሳቸው ሲከቱ እንደ መዛት አደረገኝ ሁለተኛ እዚያ ክንቢ በመጣ ነው ነፍሴን አይማራት ጋሻ ያያሌው ግድንግድ የሚያል መርፌ ከጉያቸው ሲመዙ መለስ ስብየ ወጣው የቤት ኪራይ ዳይን እንደከፈልኩ በኪሴ ውስጥ 13 ብር ብቻ ቀረ ቀጣዩ ደሞዝ ረጅም ነው ሳይበላ ሳይጠጣ ሳይታመሙ የማይደርሱበት ረጅም ወር ጧት ላይ የጎረርኩባቸውን ሰዎች አመሻሽ ላይ አቀርቅር የተጠጓቸው ደና መሸ ሸሪፍ ሸሪፌ እስንጀራ መዝግብና አስተኝ እትዬ ስመኝ እንደምን አመሹ እትዬ ስመኝ እንደ ትናንቱ አንድ ዶክ የሽሩ ይመዝገብ እንግዲህ የመጣብኝን ክፍላለሁ ደና መሹ ጋሻ ያያለው ለጨጓራ የሚሆን ነገር እስቲ ውስጡኝ በቃ በቀጣይ ወር እከፍላለሁ እትዬ ስመኝ ቤትራት እየበላው ጥግ ላይ በተሰቀለው ራዲዮ ለመንግስት ሰራተኛ ደሞዝ ሲጨመር እንደሆነ ሰማሁ ብዙዎች በደስታ ጨበጨቡ እኔ ግን ስቅስቅ ብያለቀስኩ ኑሮዬ ላይ 100 ብር ሲጨመር ዱቤ ሰጪዎች ይህን ሰበብ አድርገው በነኳቸው ዕቃዎች ላይ ሁሉ ዋጋ ሲቆልሉ ታወቀኝ ደሞዝ ወጣ ደሞዝ ሄደ መንግስት ደሞዝ ጨመረ ሻጮች ግን ከተጨመረብኝ እጥፍ ይጨምሩብኛል አቤት ስቃዬ